ሐሰተኛው እስራኤል ዳንሳ በሰባት ዓመት እስራት ተቀጣ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጮች ተመልካቾቻችን፣ የሰዓቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያ ከሀገር ውስጥ ያገኘናቸው መረጃዎች እንንገራችሁ። እስራኤል ዳንሳ ነኝ በማለት ከ30 በላይ ሰዎች ላይ የማታለል ወንጀል የፈጸመው ተጠርጣሪ በሰባት ዓመት እስራት ተቀጣ። ግለሰቡ በቤንች ሸንኮ ዞን በሚዛን አማን ከተማ አዲስ ከተማ ቀበሌ ለአንድ ዓመት ያህል የሰዎችን ማንነት በማጥናትና ስልክ በመደወል እኔ እስራኤል ዳንሳ ነኝ በማለት ከ30 በላይ ሰዎችን ያጭበረበረ ሲሆን አራት ግለሰቦች ባቀረቡት የወንጀል ክስ ግለሰቡ ሊቀጣ ችሏል። የሰዎች ማንነትና የስራ ቦታ ጥናት በማድረግ ስልክ በመደወል የሃይማኖት መሪ እስራኤል ዳንሳ ነኝ በማለት ከአራት ግለሰቦች 174,000 በላይ ማጭበርበሩን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ኮሚሽነር ዳይሬክተር ምክትል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮና ለቴሌቪዥኑ ተናግረዋል። ተከሳሹ ከሌላው ግብረ አበሩ አብርሃም ፈቃዱ ጋር በመሆን ሲያጭበረብር እንደነበረም ተገልጿል። በዚህ መሰረት የቤንች አራቱ ግለሰቦች ሲያጭበረብሩ ከአንደኛው ተበዳይ በስልክ ጸሎት አድርገህልሃለሁ፣ ሴት ልጅ ወደ ካናዳ እልክልሃለሁ በማለት ሁለተኛው ተበዳይ ለቤተ ክርስቲያን ድጋፍ አድርግ በማለት እና ሶስተኛውና አራተኛው ተበዳይን ደግሞ ከጸሎት አገልግሎት እየተመለስኩ ጠላት በጥይት መቶኛል፣ ጉዳት ደርሶብኛል ብሎ ሲያጭበረብር እንደነበር ተገልጿል። ሸካ ዞን ከፍተኛ ፍርድ ቤትም ከአቃቤ ሕግ የቀረበለትን የክስ መዝገብ ግራ ቀኙን ሲያከራክር ቆይቶ ሁለቱንም ተከሳሾች በፈጸሙት የማታለል ወንጀል ጥፋተኞች ናቸው ሲል የጥፋተኝነት ብይን ሰጥቷል። በዚህ መሰረትም የቤንች ሸንኮ ዞን ከፍተኛ ፍርድ ቤት ነሐሴ 3 ቀን 2015 ዓ.ም ባስቻለው የወንጀል ችሎት አንደኛ ተከሳሽ እስራኤል እሸቱ እጅግ ከተያዘበት ቀን ጀምሮ በሚታሰብ በሰባት ዓመት ከስምንት ወር እስራትና በ2,000 ብር የገንዘብ መቀጮ እንዲቀጣ ወስኗል። ሁለተኛው ተከሳሽ አብርሃም ፈቃዱ እጁ ከተያዘበት ቀን ጀምሮ በሚታሰብ 2 ዓመት ከ9 ወር እስራትና በ2,000 ብር የገንዘብ መዋጮ እንዲቀጣ ውሳኔ መተላለፉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነት ገጽታ ግንባር ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮና ቴሌቪዥን ጨምረው ተናግረዋል። የክርስቲያን ዜና ከዚህ ቀደም ግለሰቡ የማታለል ስራውን ሲሰራ በፖሊስ ቁጥጥር ስር መዋሉን ምንጮች ጠቅሰው መዘገባችን ይታወሳል። ወደ ሌላው ዜና ስናልፍ ደግሞ የኬንያ መንግስት ሐሰተኛ ያላቸውን በርካታ ተከታይ ያላቸውን አብያተ ክርስቲያናት ፈቃድ ሰረዘ። የኬንያ መንግስትም በመቶዎች የሚቆጠሩ ሰዎች ኢየሱስ ጋር ለመገናኘት ሲሉ ራሳቸውን አስርበው መሞታቸውን ተከትሎ ሐሰተኛ ያላቸውን ቤተ ክርስቲያን ፈቃድ መሰረዙን ጀመረ። የአገሪቱ መንግስትም የአምስት አብያተ ክርስቲያናት ፈቃድ የሰረዘ ሲሆን ከእነዚህ መካከልም ከ400 ሰዎች ጋር ስሙ የሚያያዘው ዘ ጉድ ኒውስ ኢንተርናሽናል ቸርችም ይገኝበታል። የዚህ ቤተ ክርስቲያን መሪ ነኝ የሚል ግለሰብም ለተከታዮቹ የዓለም ፍጻሜ ተቃርቧል፣ እየጾማችሁ የኢየሱስ ክርስቶስ መምጣት ጠብቁ ካላቸው በኋላ 400 የማያንሱ ተከታዮችን ራሳቸውን ነጥለው ህይወታቸው እስኪያልፍ ድረስ ጾሞ ሲጸልዩ ነበር ተብሏል። በአሁኑ ወቅትም በፖሊስ ቁጥጥር ስር የሚገኘው ማኬኒዚ ኒቴንግ የተባለው የሃይማኖት ሰባኪ ለተከታዮቹ ኢየሱስ ማግኘት ከፈለጉ ራሳቸው እንዲያሰርቡ ነግሯቸዋል ተብሏል። ተከታዮቹም በተነገራቸው መሰረት የተባሉትን ካደረጉ በኋላ በረሃብ ህይወታቸው አልፏል። በአሁኑ ወቅትም ከ40,000 ያላነሱ ሃይማኖታዊ ተቋማት በኬንያ የሚገኙ ሲሆን ከጥቂት ወራት በፊትም ከኢየሱስ ጋር እንድትገናኙ ጾማችሁ ጸልዩ የተባሉት ክርስቲያኖች በረሃብ ህይወታቸው ማለፉ ተከትሎ የኬንያ መንግስት ለጉዳዩ ትልቅ ትኩረት ሰጥቶታል። ለመንፈሳዊ ተቋም ፈቃድ የሚሰጠው መንግስታዊ ተቋም ለዚህ ቤተክርስቲያንና ኒው ላይፍ ፕራይ ሴንተር ለተባለው ሌላ ታዋቂ ቤተክርስቲያን የሰጠውን ፈቃድ መሰረዙን ይፋ አድርጓል። ኪንግስ አውትሪች ቸርች እንዲሁም ደግሞ ሄሊኮፕተር ኦፍ ክራይስት ቸርች ቀሪ ሁለቱ ብዙ ተከታዮች የነበራቸው ፈቃዳቸው የተዘረዘ አቤተክርስቲያን መካከል ናቸው። ይሁን እንጂ የአብያተ ክርስቲያናት ጠበቆች መንግስት በክርስትና እምነት ላይ ጦርነት ከፍቷል ሲል ተቃውመዋል። ጠበቃ ዳንስታ ኦማሬ ውሳኔውን በመቃወም ጉዳዩን ወደ አገሪቱ ከፍተኛ ፍርድ ቤት እንዲወሰድ ገልጸው መንግስት በሃይማኖት ጉዳዩ ላይ ጣልቃ መግባት እንደማይችሉ ብለዋል። ጠበቃው የመንግስት ውሳኔ በሚሊዮን የሚቆጠሩ የቤተክርስቲያን ተከታዮች መብት የሚገፍ ነው ሲሉም ጨምረው ተናግረዋል። በኬንያ ሆነ በተቀሩት የአፍሪካ ሀገራት ከእንዲህ አይነት የእምነት ሰባኪያን ምክር ጋር በተያያዘው በሚፈጸሙ የጾምና ሌሎች ትእዛዞች ምክንያት ምዕመናን በተለያዩ ጉዳት ሲደርስባቸው ይህ የመጀመሪያ አይደለም። ከጥቂት ወራት በፊትም ሞዛምቢክ ውስጥ አንድ ፓስተር እንደ ኢየሱስ ክርስቶስ 40 ቀንና ሌሊት እጾማለሁ ብሎ በመሞከሩ ክፉኛ ተጎድቶ ሆስፒታል ከገባ በኋላ ለልፈተ መብቃቱ ይታወሳል። ወደ ሌላው ዜና ስናልፍ በፓኪስታን 8 አብያተ ክርስቲያናት በጅምላ ፍርድ መቃጠላቸው ተሰማ። ቤተክርስቲያኑ የተቃጠሉትም 2 ክርስቲያኖች እምነት ተሳድባቸዋል በሚል ክስ ነው። ቤተክርስቲያኖቹ ከመቃጠላቸው በፊት ሙሉ በሙሉ መዘረፋቸው ነው የተሰማው። ከአብያተ ክርስቲያናቱ በተጨማሪም የክርስቲያኖች ቤቶችም ተዘርፈዋል። ክርስቲያኖች ላይም ስለደረሰው ጉዳት ግን ምንም ነገር የተባለ የለም። በአካባቢው ያሉ ክርስቲያኖችም አመፁን ተከትሎ ከአካባቢው ለቀው ተሰደዋል ነው የተባለው። በፑንጁቡ ግዛት ጃርንዋል በተባለችው ከተማም 2 ክርስቲያኖች ስማቸው ተጠቅሶ በመስጊድ
የመስጊድ ስፒከር እስልምናን ተሳድበዋል ከተባለ በኋላ ነው አመፁ የተጋጋለው ተብሏል። ቤተክርስቲያኖቹ በሚቃጠሉበት ወቅትም መፈክር ሲሰማ ነበር። ከፖሊስ ዘንድ የዘገየ ምላሽ መሰጠቱ ደግሞ በአገሪቱ መንግስት ላይ ትልቅ ወቀሳን አስነስቷል። ፖሊስ ሁኔታዎች ሳይባባሱ መቆጣጠር ይችል ነበር በሚል ነው የተወቀሰው። የአገሪቷ ቤተክርስቲያናት መሪዎች መንግስት ፍትህ እንዲያስከብር ጠይቀዋል። ጥሪውን ተከትሎም ከመቶ የሚያክል ሰዎችም ታስረዋል። የአገሪቱ ጸረ እምነት ህግ በተደጋጋሚ ወቀሳ ሲደርስበትም ቆይቷል። ከ1987 ወዲህ ብቻ 2000 በላይ ተከሰውበት 88 ሰዎች በዚህ ህግ ምክንያት ህይወታቸው እንዲያልፍም ሆኗል። በ2020 ብቻ የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን 69 ሰዎች እምነት ተሳድባቸዋል በሚል ምክንያትም በደቦ ፍርድ መገደላቸውን ክርስቲያን ፖስት አስታውሷል። ወሲባዊ ርኩሰት ስንፈጽም ራሳችንን ከመድፈርም ባለፈ የእግዚአብሔርንም መቅደስ ነው የምናረክሰው፣ ዲፋይል የምናደርገው የእግዚአብሔርን መቅደስ ነው የምናፈርሰው። እና እግዚአብሔር ደግሞ በመቅደሱ ጉዳይ በጣም ሲሪየስ ነው። ማንንም እግዚአብሔርን መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ። ስለ ቤተክርስቲያንም ስለ ግለሰብም የሚናገር ሐሳብ ያለበት ክፍል ነውና ሁሉን ነገር ሴክሹዋላይዝ የማድረጉ አጀንዳ ሄዶ አስተኛው ክርስቶስን ልክ ዮሐንስ የጌታን መምጣት መንገድ ይጠርግ እንደነበረ አሁንም ያስተኛው ክርስቶስ መምጣት ወይንም መገለጥ መንገድ ጠራጊ የሆነ ስትራቴጂ ምንድነው? ህብረተሰብን በወሲባዊ ርኩሰት ማበላሸትና ማርከስ ነው። ስለዚህ ምን ልፈልጌ ነው? ማናችንም በወሲባዊ ርኩሰት ህይወት سنመላለስ ያስተኛው ክርስቶስ መምጣት ኢኖግሬት ያረግን ያፋጠነን መምጣቱን እንኳን ደና መጣ ልክ እንደ ዮሐንስ መንገድ ጠራጊ የሆነን እንደሆነ ማሰብ ያስፈልገናል። ለአንደኛ ክፍል ተማሪ ስለ ሴክስ ትምህርት የሚሰጥበት ሲለበስ ማለት ነው። ምን አይነት ትምህርት ነው የሚሰጣቸው? ለአንደኛ ክፍል እንግዲህ አንደኛ ክፍል ማለት 6 አመት 7 አመት እድሜ ላይ ያለ ልጅ ስለ ጀንደር እንዲማር እዛ ላይ ተጽፏል። ጀንደር ስለ ጾታ አይደል ትለኝ ይሆናል እዛ ጋር gender እና biological sex ተብሎ ተለይቶ ተቀምጧል። እና አንደኛ ክፍል ተማሪ በምን አመረው ነው እነሱ gender የሚሉትና biological sex ማለት በወሊድ የሚያገኘው ጾታ ልዩነቱን እንዲያውቅ? ይሄ purely የግብረ ሰዶማዊነት አጀንዳ እና ልጆቻችንን ግብረ ሰዶማዊ ለማድረግ ገና በለጋ እድሜያቸው ክፉ ዘር እየተዘራባቸው እንደሆነ ይታወቅ ይገባልና ይሄንን ነው በጽኑ እየተቃወምን ያለነው።